ሁለት አመት በኋላ ነው ከቤተሰቦች የሚገናኘው እና በጣም ደስ ብሎኛል በጣም ነው ደስ ያለኝ ፍላይቱ እንደገና በመጀመሩ በጣም ትልቅ ደስታ ነው የሰማኝ እና ያው እግዚአብሔር የተመሰገነ ይሁን ሰላሙ ይቀጥል እና ያው በጣም ደስ ወሰን የለውም በቃ ይሄ በጣም መንግስትም የህዋትም ህብረተሰቡም ሁሉ አስተዋጽኦ ማድረግ አለበት በቃ ድጋሚ እንደዚህ አይነት ኢትዮጵያ ውስጥ መፈጠር የለበትም ለወደፊቱ መሆን ያለበት በንግግር በቃ በንግግር በሰለጠነ በዘመናዊ መንገድ መሆን አለበት እንጂ ምንም ትርጉም የለውም ስሜቴን መግለጽ ነው ያቃተኝ እንደ ሄዶ አቃለሁ ሉካኖች ሄዶ እንደነበረ አቃለሁኝ ግን ይሄንን ያህል በፍጥነት ይከፈታል ብዬ ደግሞ አልጠበቅኩም ነበር እንደ ተከፈተ ግን ወዲያው ቡክ አድርጌ የዚህ ድል ተጠቃሚ ሆኛለሁና በአጠቃላይ ለሆነው ነገር ጠቅላላ ነገር በዚህም በዛም ይሄን ነገር አስተዋጽኦ ላደረጉት ሁሉ ምስጋናዬን አቀርባለሁ የምናያቸው ነገሮች ተግባራዊ እየሆኑ ስለሄዱም በጣም ነው ደስ ያለኝ እኔ ቤተሰቦቼ በጣም ደስ የሚል ስሜት ነው። እኔ ራሱ 2 ዓመቴ ነው ከበቀሌ ከወጣው። ወንድሞቼ፣ እህቶቼ በመላው ቤተሰባችን እዛ ነው ያለው። በጣም ተነፋፍቀን ነበር። ይህን የሚያሳይ ደግሞ በቃ የሰላም ዋጋ ምን ያህል ውድ እንደሆነ ደሲልና እዚ ምርካብና ተሓጒስና ተሓጎስ እዚ ከዓ ቀፃሊ ይኹነልና መድሃኒኣለምና ተሓጎስና የንበረና በቃ ይበለና ፈጣሪ ሰላሙ ይቐፅለልና እቲ ቆሪ ዘሎ ከዓነ ይፈፅመልና ፈጣሪ ዕርቂ ሰላም ይውረደልና ለመላ ኢትዮጵያውያን ይሄ በጣም ትልቅ ደስታ የሚያሰማ ቀን ነውና ያው እዛ ላሉ ቤተሰቦችም የተቸገሩም የተጎዱም ምንም ያሉትም ቤተሰብም ጓደኞችንም ለማየት ነው የምንሄደውና ይሄ ነገር ያው እንደ መጽሐፍ ላይ ራሱ መጽሐፍ ያለበት ቀን ታሪካዊ ቀን ነውና እጅግ በጣም ደስ ያለኝ መንግስታችንም ይሄን ድርድር ላይ ቁጭ ብለን ወደ ውሳኔ እንድንመጣ ስለፈቀደልን ከልብ አድርገን ነው የምናመሰግነው
በጣም ነው ደስ ያለኝ እና ያው ደስታው ሙሉ እንዲሆንልን እግዚአብሔር ያግዘን። በጣም ስሜቱ በጣም መጥፎ ነበር። አሁን ግን ያው ይሄን ልጅ ራሱ አንድ አመት ተኩል ነው የተወኩት። አሁን ግን ያው 3 አመት ከምናምን ሆኖታል ማለት ነው። እና በጣም ነው ደስ ያለኝ። ጣሚ ደስ ይልኝ ናይ ኩሉ ሙሉ ናይ ትግራይ ናይ ሙሉ ህዝብ ትግራይ ብሙሉ ናይ ህዝብ ትግራይ ጥራህ ዘይኮነ ናይ ሙሉ ኢትዮጵያ ናይ ብሙሉ ከባቢ ኢትዮጵያ ዘሎ ህዝቢ ዝኹሉ ኩናት ዝነበረ ዝኹሉ ፀገም ፀልማት ዝነበረ ዝበርሀሉ እዋን ስለ ዝኾነ እዚ እዋን እዚ ብጣዕሚ እዩ ደስ ይብልና። ኣነ በጣም ከትናንት ጀምሮ ደስ ብሎኛል። በቃ እንዳውም በቃ እናቴ በጣም ትልቅ ወንድሜ ነው። በጣም በጥሩ ሁኔታ አሁን አገኘኋቸው ደስ ብሎኛል። ሰላም ጥሩ ነው፣ ሰላም ይብዛ። በጣም ነው ደስ ያለን። በጣም ነው በተለይ የአሁኗ ሳምንት በጣም ነው በአጭር ጊዜ ነው በአጭር ጊዜ እንደዚህ ማድረጉ ደግሞ አሁን ደግሞ አየር መንገዱ እንደዚህ መግባት አቅርቦትም ደግሞ በአንዴ ቢመጣልን ደስ ነው የሚለን። ከዚህ የበለጠ እንደሚሆን ነው የምፈልገውልኛል። Let's see how it goes.